ሰላም ተከበራችሁ ቤተሰቦቼ፣ የዛሬን ቪዲዮ በጣም ወናስሙኝቶች አንዳንዶቻችሁ በጣም ያስፈልጋችኋል ለትምህርት። ይሄን በደንብ እንድትሰሙኝ እፈልጋለሁ። አንድ ሰው ማግኘት ከፈለገ መለወጥ ከፈለገ መስራት መቻል አለበት። በፍቅር ግንኙነታችሁ ውስጥ ፍቅር ግንኙነታችሁን አሳድጋችሁ መልካም ደረጃ ማድረስ ከፈለጋችሁ መልካም የሆነ ትዳርን መመስረት ከፈለጋችሁ እነዚህን ነገሮች ደግሞ ልታቆሙ ይገባል። ከዚህ በፊት ያነሳናቸው ሐሳቦች እኮ ወንዱ ማድረግ የለበትም ይላል ያነሳናቸው ሐሳቦች ሴቶች ላይም ይሰራል። በተመሳሳይ መልኩ ሴቶች ማድረግ የለባቸው። ወንዱ ስላደረገ ሴቷ ስላደረገች የተለየ የሚፈጠረው ነገር የለም። ሁለቱም ማድረግ የለባቸው። በዛሬው ቪዲዮ ላይ እነዚህን ነገሮች መታደርጉ እህቶች በምንም አይነት መንገድ መልካም ትዳር ለተመሰረቱ አትችሉ። ምናልባት ባል ልታገኙ ትችላላችሁ። ባልና መልካም ባል ትልቅ ልዩነት አላቸው። ከባል ጋር የሚመሰረት ትዳር ላይዘልቅ ይችላል፣ መሃል ላይ ሊቋረጥ ይችላል። ከመልካም ባል ጋር የሚመሰረት ትዳር ግን ውጤታማ ነው፣ የደስታ ህይወት ነው የሚሆነው። ባል ስላገኛችሁ ብቻ ባል አታገቡም እኮ አይደል? ብዙዎቹ ባል አገኘን ብለው ብቻ ስላገቡ ነው የተቸገሩ ያሉት። ተገላቢጦሽ ሆኖባቸው እንደ እሾክ እየወጋቸው ያለው ይሄን አይነት ስህተቶች እየሰሩ ስለነበረ ነው። በባለፈው ብያቸዋለሁ፣ ሰዎች ምርጫ ስላጡ አይደለም ማግባት ያለባቸው እናንተ ነው። ደግሞ እናንተ ምርጫ ስላጣችሁ አይደለም እነሱ ማግባት ያለባችሁ። ተማምናችሁ መሆን አለበት። ውስጣቸውን አውቃችሁ አምናችሁባቸው በሌሎች ሰዎች ፊት ከነሱ ጋር አብራችሁ ለመታየት በማፈር ስሜት ሳይሆን እነሱም ከናንተ ጋር አብሮ ለመታየት በማፈር ስሜት ሳይሆን ተማምናችሁ መሆን አለበት። በጣም ትክክል ያልሆኑ አንድ በራሴ ተማምናለሁ መልካም ስብዕና አለኝ ከመትል ሴት ማይጠበቁ ድርጊቶችን በዛሬ ቪዲዮ ላይ እናነሳለን። ይሄም ታረጋግቶች አባካቹ ከነዚህ ነገሮች ተቆጠቡ። በነገራችን ላይ ይሄ ነገር ማለት ነው የሚደረጉት ነገሮች አሁን በጥቅሳቸው ሐሳቦች መልካም ትዳር እንዳታገኙ ብቻ አይደለም ያረጋጋችሁ፣ በተደጋጋሚ እንድትጎዱ ያረጋጋችኋል። በተደጋጋሚ ለሯጭ አፍቃሪ ከናንተ ጋር አብሮ ለማይቀጥል ይሄ ብልጭ ድርግም ለሚል አፍቃሪ እንድትጋለጡ ያረጋጋችኋል። በእንዲህ አይነት መንገድ ውስጥ የሚመራችሁ ባህሪና ስብዕና ነውና ከእንዲህ አይነት ነገር ተቆጠቡ። ይህን ቪዲዮ ከሰማችሁ በኋላ ለሌሎች እህቶችም ሼር እንድታደርጉልኝ በትህትና ጠይቃችኋለሁ፣ በጣም አስፈላጊ ነገር ስለሆነ። ቀጥታ ወደ ቪዲዮ ከመግባቴ በፊት እኔ ዶክተር ዳኒ ይባላለሁ፣ የስነ አእምሮና የስርዓተ ጾታ ኤክስፐርት ነኝ። ለቻናል አዲስ ሆናችሁ ሰዎች ቻናሌን ሰብስክራይብ ብታደርጉ ከጎን ያለችውን የደውል ምልክት አንዴ ብትጫኑ ጠቃሚ መረጃዎች ታገኙበታላችሁ። ቀጥታ ወደ ሐሳቦቹ ልሂድ። የመጀመሪያው ፍቅረኛ አለሽ፣ ፍቅረኛ ኖሮሽ ፍቅረኛሽ በስርዓት እያወራሽ መልእክት እየጻፈልሽ ገብቶ አንቺን ለማውራት ብሎ እያወራሽ መልእክት እየጻፈልሽ ለመልእክቱ ምላሽ በስርዓቱ ማትሰጪ ከሆነ ትክክል አይደለም። እሱ መልእክት ሲጽፍልሽ አንቺ ከ30 ደቂቃ በኋላ ከሆነ የምትመልሽለት እሱ በትክክል እያወራሽ መልካም ስብዕና እያሳየሽ ስርዓት እያወራሽ እየደወለልሽ ላይገኝሽ ፍላጎት እያሳየ ለመልእክቱ ከ30 ደቂቃ በኋላ ከ40 ደቂቃ ከአንድ ቀን በኋላ ከሆነ የምትመልሽው አንድ አመት ሁለት አመት ሆኗችሁ ይሄን አይነት ባህሪ የምታሳይ ከሆነ ይሄ ትክክል አይደለም። ኬት እንደሰማችሁ አላቅም። ይሄን አይነት ባህሪ እህቶች ፍቅረኛ ብለሽ ካመንሽ በኋላ አብራችሁ ከሆናችሁ በኋላ ይሄ ባህሪ ትክክል አይደለም። ምናልባት መጀመሪያ አካባቢ ላይ እየተዋወቃችሁ እየተግባባችሁ ባለ ሰዓት ላይ ሴት ልጅ መግደርደሯ ተገቢ ነው፣ ትክክል ነው፣ ጤናማ ነው። መጀመሪያ አካባቢ ላይ ጤናማ ነው። እሱን በደንብ አብራርተነዋል። ግን ያ ካለፈ በኋላ መግደርደሩ አልፎ ያ ነገር ቆሞ አሁን ላይ ከደረሳችሁ በኋላ አንድ አመት ሆናችሁ ሁለት አመት ሆናችሁ ትዳር እያሰባችሁ ፍቅረኛ አለኝ የተባባላችሁ ብዙ ጊዜያትን ካሳለፋችሁ በኋላ ድንገተኛ የሆነ ይሄ ባህሪ እህቶች ትክክል አይደለም። እህቶች ግለሰቡ ካልተመቻችሁ አይሆንኝም ብላችሁ ካመናችሁ ከግለሰቡ መራቅ ነው፣ በግልጽ መነጋገር ነው። አልፈልግህም፣ ካንተ ጋር ፍቅር ግንኙነት መቀጠል አልችልም ብላችሁ መናገር ነው። በግለሰቡ ጊዜና ሁኔታ ላይ መጫወት ተገቢ አይደለም። ምክንያቱም ይሄ ነገር ዞሮ ዞሮ እናንተ ጋር የሚያስከትለው ነገር ጤናማ አይደለም። በጥፍ ትጎዱበታላችሁ እህቶች። ካልፈለጋችሁ አይሆንኝም ብላችሁ ካመናችሁ ማቋረጥ ነው።
እሱ በስርዓት ያወራሽ መልክት እየጻፈልሽ ብዙ ጊዜን አሳልፋችሁ ብዙ ቁጥሮች ኖሯችሁ አንቺ ከ40 ደቂቃ ከ1 ሰዓት በኋላ መመለስ ተገቢ አይደለም። ይሄ መግደርደርም አይደለም። መግደርደር ድሮ አልፎ ቀርቷል። መታችኋል፣ እዚህ ደረጃ ደርሳችኋል። አሁን ከእንደገና የድሮውን ባሪና ሁኔታ ማምጣት ተገቢ አይደለም ተወች። ምክንያቱም በባለፈው ብያችኋለሁ፣ ተቃራኒ ጾታ እናንተ ለእንዲህ አይነት ባሪ ሲያሳይ መወሰን ያሉባችሁን ማድረግ ያሉባችሁን ነገሮች ነግሬያችኋለሁ አይደል? በተመሳሳይ መንገድ ወንዱ ላይ ደግሞ ይሄን ማድረግ ተገቢ አይደለም። በኋላ ላይ በጥፍ እናንተን ሊጎዳችሁ ስለሚችል በእንዲህ አይነት መንገድ ደግሞ በእንዲህ አይነት ስብዕናና ባህሪ ግለሰቡ እስከመጨረሻ ይወደኛል ብሎ መጠበቁም ትክክል አይደለም። ምናልባት ስለሚወድሽ ስለሚያፈቅርሽ ሊታገስሽ ይችል ይሆናል። ግን ደግሞ ሁሉም ሰው ትግስቱ ያልቃል። ቢወድሽም ቢያፈቅርሽም ትክክል አይደለም። እንደዚህ ያደረግሽ ለምን ጠፋ? እንዲህ አይነት ባህሪ ያሳየሽ ለምን አይደውልልኝ? እንዲህ አይነት ባህሪ ያሳየሽ ለምን ባህሪው ተቀየረ? ይሄ ትክክል አይደለም ተወች። አንድ ሰው ምግብ ካልሰራ ሊበላ አይችልም። ደስቶም ለመብላት እኮ ስራ መስራት አለበት። ስራም ሳትሰሩ ምግብም ሳትሰሩ እንዴት ይሆናል? ለምን ራበኝ እንዴት ይሆናል? ትክክል አይደለም እህቶች። ይሄ ባህሪያችሁን ከውስጣችሁ አውጡ። የት እንደሰማችሁ ታላቅም እንዲህ ባረግሽው ቁጥር ባሰቃየሽው ቁጥር የሚወድሽ የሚያፈቅርሽ ከሆነ ይበልጥ እየወደደሽ ይመጣል። ትክክል አይደለም፣ ትክክል አይደለም። የፈለገ ቢወድሽ ቢያፈቅርሽ አንቺን ሊያገኝ በጣረ ቁጥር አንቺ እየገፋሽው ፍቅሩ ሊጨምር አይችልም። ምክንያቱም አንቺ በገፋሽው ቁጥር ለአንቺ ያለው ፍቅር ለአንቺ ያለው አክብሮት እየራቀ ነው የሚመጣው። ካላንቺ መኖርን እየለመደ ነው የሚመጣው። በገፋሽው ቁጥር ብቸኝነትን እየለመደ ነው የሚመጣው። ለምዶት ለምዶት ባህሪው የሆነለት ያኔ ደግሞ ጥሩ አይመጣም። ያኔ ጥሩ አይመጣም እህቶች። ሌላኛው እህቶች፣ ፍቅረኛዬ ብለሽ ያሽውን ወንድ ልጅ በቀልድም ቢሆን ወንድነቱን ሊጎዳ የሚችል ነገር አትናገሪ። ስለወደደሽ ስላፈቀረሽ የትም አይሄድም ብለሽ ስትጋጩ የሆነ ችግር ሲፈጠር ማይሆን ንግግር አትናገሪ እህቴ። አንቺን በማፍቀሩ ወንድ ሆነ ልትይው አይገባም። ትክክል አይደለም። አንቺን በማፍቀሩ ለአንቺ ጤናማ ፍቅር ስላለው ያን እንደ ደካማነት ቆጥረሽ አንተ ወንድ ሆነ ትክክል አይደለም። ይሄ መሸነፍ ጉድ አይደለም ቆጦች። አንቺ ወንድን ስታፈቅሪ ለሱ ፍቅር ሲኖርሽ አምነሽበት ነው። አስገድዶሽ እኮ አይደለም ያሸነፈሽ፣ ፈልገሽ ፈቅደሽ ነው ወደድሽው ያፈቀርሽው የተሸነፍሽለት። በተመሳሳይ መንገድ እሱም እንደዛው ነው። አስገድዳችሁት እጁን ጠምዝዛችሁት በግድ እንደወደዳችሁ አይነት ስብዕናን አታሳዩ። ችግር በተፈጠረ ቁጥር ጉድለት እያወጣችሁ አትናገሩ። ወንድነቱን ሊፈታተን የሚችል ነገር አትናገሩ። አንተም ወንድ ሆነህ የሚያስብል ነገር አትናገሩ ወቶች። ይሄ ትክክል አይደለም። ጉድለቱን በዛ ሰዓት በግጭት ሰዓት አታንጸባርቁ። ትክክል አይደለም። ይሄ ትክክል አይደለም። በሁለታችሁ መካከል ትልቅ ክፍተትን ይፈጥራል። በምንም አይነት መንገድ ወንዱን እየሰደብሽው ያንቋሸሽው የፈለገ ቢወድሽ የጊዜ ጉዳይ ነው እንጂ አብሮሽ አይቀጥልም። በኋላ ላይ ደግሞ መልካም ወንድ አተሽ ማይሆን ወንድ ላይ እንዳትወድቂ ጥንቃቄ አርጊ። አንዳንዴ የምትሰሙትን ምክር አጣሩ። ወንዱን አስጨንቂው፣ እንደዚህ አርጊው፣ አጎሳቂው። ይሄ ትክክል አይደለም። ሴት ልጅ የምታሳየው ባህሪ ከምክንያትና ከድርጊት ጋር መሆኑን በባለፈው አይተናል። ወንድ ልጅ ሴት ልጅ ራውጭ አፍቃሪ ስታገኝ እንዴት ነው ይህን ግለሰብ ከህይወቷ ማስወጣት ያለባት አይተናል። ወደፊትም እናያለን። መልካም ወንድ ደግሞ ሲያጋጥማት ተመሳሳይ አይነት ባህሪ ታሳያለች ማለት አይደለም። ራውጭ አፍቃሪ ሲያጋጥማት ይህን ግለሰብ ከህይወቷ ማስወጣት አለባት፣ ገለል ማድረግ መቻል አለባት። መልካም ወንድ ደግሞ ሲያጋጥማት ስብዕናዋን፣ ባህሪዋን መቀየር አለባት። የምትጠቀሙት መንገዶችና ሂደቶች ለሁሉም ሰው አንድ ነው ማለት አይደለም። ለምሳሌ ቶሎ ከሚበሳጭ ሰው ጋር ሚኖራችሁ ባህሪና በጣም ከተረጋጋ ምንም ብትሉት ከማይበሳጭ ሰው ጋር በጣም ነፃ ከሆነ ሰው ጋር የምትጠቀሟቸው መንገዶች ይለያያሉ። በተመሳሳይ መንገድ ለሯጭ አፍቃሪ የምትጠቀሙት ነገር ሌላ ነው። መልካም ወንድ ሲመጣ የምትጠቀሙት ስብዕና ሌላ ነው።
ባልሽ ጋር ምትጠቀሚው ስብእና ሌላ ነው። በፍቅረኛሞች መካከል ገና ፍቅረኛሞች ሆነው እየሄዱ ባሉ ጥንዶች መካከል ሴቷ ምትጠቀመው ባህሪ ስብእና ሌላ ነው። በአንድ አትውሰዱት። አራት አመት በሆኑ ፍቅረኛሞች መካከልና 3 ወር በሆኑ ፍቅረኛሞች መካከል የሚታየው ስብእናና መግደርደር ይለያያል። 3 ወር ሆናቸው ፍቅረኛሞች ሴቷ ምታሳያቸው ቁጥብነት መግደርደሩ አራት አመት በሆናቸው ፍቅረኛሞች መካከል መቀነስ አለበት። ለማለት የፈለኩት ነገር ግልጽ ነው አይደል ለቶች? እናንተም ጋር ያለው ስህተት አስተካክሉ። መተሰሙትን ምክር አጣሩ። የበሰላችሁ ሰዎች ናችሁ ከማንም በላይ። ምንነገራችሁ ነገር ተቃሚ ነው ወይስ አይደለም ማመዛዘን ትችላላችሁ። ምክንያቱም በባለፈው ብያችኋለሁ በተፈጥሮ የተሰጣችሁ ውድ ስጦታ አላችሁ። ሃይምሮአችሁ ሊናችሁ። ሌላኛው ቶች ፍቅረኛ አለሽ? ፍቅረኛ ካለሽ ከተቃራኒ ጾታ ሌሎች ወንዶች ጋር ሚኖርሽን ግንኙነት አስተካኪ። ለምሳሌ አንቺ ፍቅረኛሽ ወንዱ ከሌሎች ሴቶች ጋር ሚኖረው ቅርርቦሽ ገደብ እንዲኖረው ትፈልጋለሽ። በባለፈው ማይተናል ገደብ ያስፈልጋል ብያለሁ አይደል? በፈለገው ሰዓት ሄዶ እንዳገኛቸው ማታ ላይ ከነሱ ጋር እንዲያሳልፍ እንደፈለገ እንዲያወራ እንዲሳሳት ጤናም ያልሆኑ ነገሮችን እንዲያወራ ትፈልጊም። ትክክል አይደለም። ምክንያቱም አንድ ሴት ብቻዋን ስትሆንና ፍቅረኛ ሲኖራት ምታሳየው ባህሪ ይለያያል። ፍቅረኛ ሲኖራት ምታረጋቸው ነገሮች እሷንም ተቃራኒ ጾታውንም እንዳይጎዳ ጫና እንዳይፈጥር መጠንቀቅ መቻል አለባት። በተመሳሳይ መንገድ ወንዱ እንደዛ ከሆነ እናንተም ደግሞ ልትጠነቀቁ ይገባል። ምናገባኝ ትክክል አይደለም። ስለኔ ህይወት ምናገባው ትክክል አይደለም። ያገባዋል። አንቺም ስለሱ ህይወት ያገባሻል። እሱም ስለአንቺ ህይወት ያገባዋል። አንቺ ከሌሎች ወንዶች ጋር የሚኖርሽ መቀራረብ ገደብ ሊኖረው ይገባል። በስራ ይሆናል እነዛ ወንዶች መታቂያቸው። ገደብ አርግበት። የበሰለ ሰው ሆኖቶች ይሄ በስሜት አትነዱ። ትክክል አይደለም። ትዳር የምትፈልጉ ከሆነ መልካም ባል ማግኘት የምትፈልጉ ከሆነ ጥንቃቄ ማድረግ ያስፈልጋል። ሁሉንም ወንድ በአንድ ሚዛን መመዘን ተገቢ አይደለም ቶች። ከዚህ በፊት ያነሳዋቸው ሌሎች አሉታዊ ባህሪያቶች ወንድ ላይ የሚታዩ ሴት ላይም መታየት የለባቸው። በዛሬ ቪዲዮ ላይ አንድ ጠቃሚ ሐሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ማስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እጅግ በጣም አከብራችኋለሁ፣ ወዳችኋለሁ። ቪዲዮውን ላይክ ማድረጋችሁን አትርሱ። መልካም ጊዜ። ባይ።